ሰላም የተወደዳችሁ የሀድያ ሚዲያ ውስጥ ተከታዮች እንደምናላችሁ መለሰ አብርሃም ከዚህ ከሀዲያ ሚዲያ ሀውስ ከኔ ምንም የምጨምረው ነገር ላይኖረኝ ይችላል ከዚህ በኋላ የማነብላችሁ በሀዲያ ዞን ጃጅራ ከተማ አስተዳደር የተደረገውን የኦዲት ሪፖርት አቀርብላችኋለሁ ማለት ነው የኦዲት ሪፖርቱን የላኩልኝን አካላት እያመሰገንኩኝ ከዚህ እንደሚከተለው አጠር ጠራ ድርጌ አናበና አሰብ ተሰጣላችሁ እኔም የራሴን ሀሳብ ማለት ነው በደቡብ ብሄር ብሔረሰቦች ህዝቦች ክልላዊ መንግስት የዋና ኦዲተር መስሪያ ቤት ይላል የደቡብ ብሔር ብሔረሰቦች ና ህዝቦች ክልል ይላል ለደቡብ ህዝቦች ክልላዊ መንግስት ፊት ቢሮ ሀዋሳ ለፊት ብሮ እንግዲህ ክስ መመሰረት ከቻለ ማለት ነው ጉዳዩ የጃጁራ ከተማ አስተዳደር ፋይናንስ ጽፈት ቤት ከሰኔ 1 2012 እስከ መስከረም 30 2014 ዓመተ ምህረት የልዩ ኦዲት ሪፖርት ስለ ይሆናል ለነምለው ለደቡብ ብሔር ህዝቦች ክልላዊ መንግስት ስነ ፀረሙስና ኮሚሽን ቁጥጥር ለመስሪያ ቤታችን በተጻፈ ደብዳቤ የጃጁራ ከተማ አስተዳደርና የጃጁራ ከተማ አስተዳደር ፋይናንስ ጽፈት ቤት ከሰኔ 1 2012 እስከ መስከረም 30 2014 ዓ.ም በጀት አመት የተመደበው ገንዘብ ለታለመለት አላማ ማዋሉን በኦዲት እንድጣራ በጠየቁ ጥያቄ መሰረት ኦዲት ተከናውኖ በውጤቱም የመንግስት ሀብት ምዝበራ ለማጭበርበር የተደረገ መሆኑን ያረጋግጥን ሲሆን እቦን ደበር የተገኘውን ውጤት የሚገልጽ አራት ገጽ የኦዲት ሪፖርት ከዚህ እንደሚከተለው አቅርብናል ነው ምለው እንግዲህ በዚህ ላይ ምንድነው ከታች ወረደ ብላሉት ማለት ነው ሀላፊዎች ላይ ህጋዊ ና አስተዳደራዊ እርምጃ ይወሰድ የሚል ጥቆማ ሰጥተዋሉ እስቲ የኦዲት ሪፖርቱን እንመልከት ማለት ነው የጃጁራ ከተማ አስተዳደር ፋይናንስ ጽፈት ቤት ከሰኔ 1 2012 እስከ መስከረም 30 2014 በዚኛው ዓመት ማለት ነው በዚህ ዓመት ድረስ የልዩ ኦዲት ውጤትና አስተያየት ይልና ልዩ ኦዲት የተከናወነው በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስነምግባርና ጸረ ሙስና ኮሚሽን በቁጥር በዚህ በቀን በዚህ ቀን ይላል ያው ቀኑን እያለፍኩኝ ነው ለመስሪያ ቤታችን በተጻፈ ደብዳቤ መሰረት ወይም መነሻ በማድረግ ከቢሮችንም በስራት ትእዛዝ በደብዳቤ ቁጥር በዚህ ቀን በዚህ ጊዜ ያው ቀንና ጊዜ ተጽፏል ለጃጁራ ከተማ አስተዳደር ፋይናንስ ጽፈት ቤት በጃጁራ ከተማ አስተዳደር ፋይናንስ ጽፈት ቤት በተጠቀሰው ጊዜያት ከሰኔ 1 2000 12 እስከ መስከረም 30 እስከ ዝኛው አመት ማለት ነው እስከ 2014 አመት ማለት ኦዲት ተደርጎ እንግዲ በዚህ ኦዲት ላይ ምን ተገኘ ነው የምለው በዚህ አግባብ የተከናወነው ኦዲት የክልሉ መንግስት ያወጣውን የመንግስት ዋና ቦታ ድርሻ አለው ፋይናንስ አስተዳደር አዋጅና አዋጁን ለማስፈጸም የወጡትን ደንብና የክፍያ መመሪያዎችን በመተላለፍ የማጭበርበር ወንጀል መፈጸሙን የሚያመለክት የሚያመለክቱ ክስተቶችና የህግ ጥሰቶች የተፈጸሙ በመሆናቸው የመንግስትና የህዝብ ገንዘብ ለምዝበራ የተደረገ መሆኑን በኦድቱ ተረጋግጧል አንድ ያለ አግባብ ከከተማ አስተዳደሩ አካውንት ወይም ሂሳብ ቁጥር ወደ ከተማው አመራሮችና ሰራተኞች የሂሳብ ቁጥር ወይም አካውንት ገቢ የተደረገ የውጭ ሂሳብ ብር 923638 ብር አንድ ሚሊዮን ለመግረባት 400 ምናም ብር ነው አንድ ሚሊዮን በከተማ አስተደሩ ፑል ማከል ከሰኔ አንድ እስከ መስከረም 30 2014 ዓ.ም ስር ለሚገኙ ማማሮች የባንክ ሂሳብ ቁጥር ተላልፎ የተገኘ ገንዘብ ትክክለኛነት በተመለከተ በተመለከተ የተላለፈው ገንዘብ ከዚህ ቀደም በብድር ተወስቶ የተከፈለ የስልጠና ውሎ አባል ነው በሚል የተላለፈ ሲሆን የክፍያዎቹ ትክክለኛነት በሀገር ውስጥ የመንግስት ሰራተኞች ውሎ አባል ክፍያ ፈዛ መሪያ ቁጥር 3 በሚፈቅዱ መሰረት የተከናወነ መሆኑን ለማራገጥ ኦዲት ሲደረግ ከጃጁራ ከተማ አስተዳደር ፋይናንስና ኢኮኖሚ ለማስፈት ቤት መደበኛ እና ካፒታል አካውንት ቁጥር 10 ተቀንሶ በከተማዋ አሳደር ስር ለሚገኙ የስራ ኃላፊዎች ምንም አይነት መንግስታዊ አገልግሎት ባልተገኘበት ያላግባብ ወደ ሒሳብ ቁጥራቸው ገብ የተደረገ መሆኑን ለማረጋገጥ ችለናል ይላለ ይሄን ማን ያለው የደቡብ ክልል ዋና ኦዲተር መስሪያ ቤት ነው የምለው እና አመራሮች ስልጣኔን የገቢ ምንጭ አድርጎ የተጠቀሙ ነው ብዬ ሲናገር ልጅ አበዛ ልጅ ቆይ ምናምን አጉል ምክንያቶችን እኛን ለመተቸት የምትሞክሩ ሰዎች እንዲህ ያሉ ቀጣፊ ሌቦችን ነው እየተናገርን ያለ ነው ኢጃጁራ ከተማ ላይ አሁን ያልተገባ አንድ ሚሊዮን ብር አመራሮች እና የስራ ኃላፊዎች ምናምን ይላል እዚህ ጋር ምንም አይነት መንግስታዊ አገልግሎት ባልተገኘበት ያለ አግባብ ወደ ሂሳብ ቁጥራቸው እያስገቡ ባሉት እሺ ስለዚህ ነው የምናውረው ስንት ስርዓት ሲጨነቅ ስንት ህዝብ እዛ የሚጠጣ ውሃ መንገድ አጥቶ የተለያዩ ሰርቪሶችን አጥቶ ሲንከራተት እነሱ ግን እንደዚህ ባልተገባ መንገድ የመንግስትን ሀብት እየመዘበሩ ያጭበረበሩ ሀብት ያካብታሉ ስለዚህ አድያ ዞን ውስጥ ይሄ እዚህ ጋር ሌሎች ቦታዎችም ላይ ተመሳሳይ ነው ወይም ከዚ የከፋ ነው እና ሀብት ማካበቻ ነው ስልጣን ማለት ይህንን ነው የሚቃወመው ባለስልጣን ትቃወመ ትላለ ባለስልጣን እንደዚህ ሌባ መሰሪ ሌባ ሌባ ሙጥሉቅ ሙጥሉቅ ገማ ነው ባለስልጣን ሚባል

በደብዳቤ ትይዘዝ በመስጠት እንግዲህ የፋይናንስ ጽፈት ቤት ኢኮኖሚ ለማስፈት ቤት የከተማው ካንትባ የጃጁራ ማለት ነው ከዚህ ቀደም ከአመራሮቹ ብድር ባለስልጣን ወይ አመራር ለተለያዩ ጉዳዮች ብድር ሰጥቶ ያንን ለተመለሰ ለመቀበል ይሄ ባለፈው ሾኔ ላይ ምን እንደተደረገ መስላችሁ ሾኔ ለመከላከያ ሰራዊት ከቸርች ከማስጊድ ከተመርተቶችና ከተለያዩ ድርጅቶች ተሰብስቦ በሬ በሶ የተለያዩ ነገሮች ተገዝቶ ለመከላከያ ስራዊት ተላከ ከተባለ በኋላ በዞን በኩል እነሱ ያ ገንዘብ በብድር የተገኘ ነው ብለው ከፋይናንስ ወጪ ያደርጉና ይከፋፈላሉ አልከፋፈል የሚያሉ አመራሮችን ከስልጠና ያወርዳሉ ያ ካንትባውም አሁን ተመታና ወረደ ግን የዘረፈውን የሰረቆነል ዘርፈዋል ሰርቋል እንደዛ ሆኖ ቢጠፋስ ምንድነ ትርጉሙ የሚለው ነው ይህን ህጋወት ተግባር በዋናነት እንድፈጸም ያደረጉት በወቅቱ የከተማ አስተዳደር ካንትባ ጽፈት ቤት ኃላፊ የሆኑት አቶ በየነ አቦ እኛ ደለው ደቡብ ክልል ኦዲት ምናምን ዋና ኦዲት መስሪያ ቤቱን አቶ በየነ አቦ ገንዘብ ገቢ እንዲሆን በደብዳቤ ቲዛዝ በመስጠት የፋይናንስ ጽፈት ቤት ኃላፊ የሆኑት ደግሞ አቶ ወንድሙ ጉድሶ እንዲሁ በተይዛስ በመስጠት እና ወጪውን በማጽደቅ በተጨማሪ የከተማ ፋይናንስ የክፍያና የጥሬ ገንዘብ ባለሙያ የሆኑት አቶ አባራ በየሮ የአባቶቻቸው ሲም ሁሉም ነው ሰነድ በማዘጋጀት የተፈጸመ መሆኑን በኦዲት ወቅት ከማረጋታችንም በላይ ግለሰቦቹ ድርጊቱን ኮንነው ገንዘቡ ያላግባብ ወደ ሂሳብ ቁጥራቸው ገብ የተደረገ መሆኑን በሰጡት የኦዲት መተማመኛ አረጋግጥናል ስለ ሁኔታው ኦዲት አስደራጊዎቹ ተጠይቆ ሲመልሱ ገንዘቡ ገቢ የተደረገላቸው የከተማ አመራሮች አሳስተውናል በብድር ገንዘብ ስለሰጡን ይህንን በብድር ተወስዶ ተመላሽ የተደረገ መሆኑን ድርጊቱም ክፍተት ስለሆነ ለቀጣይ ይስተካከላል በሚል ምላሽ ሰጥተዋል ይሁን እንጂ ምላሹን አግባባዊ ሆኖ አላገኘንም ምክንያቱም በቀጥታም በተዘዋዋሪ የፋይናንስ ህጉ በግልጽ እንደሚያስረዳው የመንግስት ገንዘብ ወጪ ተደርጎ ሊከፈል የሚገባው ለመንግስታዊ አገልግሎት ከተያዞ በጀት ሲሆን ወይም ሊሆን ይገባል እንጂ ከአማራሮች ገንዘብ በብድር ሊሰጥ እንደማይችል በግልጽና በማያሻማ ሁኔታ የሚታወቅ መሆኑ ነው እንግዲህ ለተለያዩ ወጪዎች ከመንግስት በጀት እንጂ ከአማራሮቹ ብድር ምናም የተባለ ይሄ እኮ እቁብ አይደለም ወይ ሴራ ምናምን ባሎ ላይ ምናውቁ አይደለምኩ የእናቶች የናቶች ምናምን አይደለም በፋይናንስ ኦፍ ቤቱን እንጂ የተገኘ ገንዘብ ለመመለስ በሚል ዘዴ ማለት ነው ለምን ብትደረሰዱ ምን ላይ ዋሉ እንኳን ቢባል ማሳየት የማይረጋገጥ አንድ ማረጋጫ ተጨባጭ ነገር ማሳየት የማይችሉት በተጨማሪ ገንዘቡ ወደ አመራሮቹ የባንክ ሂሳብ ቁጥር ገቢ እንዲደረግ ትዛዝ በተሰጠበት ተመሳሳይ ቀን የተከናወኑ ተግባራት ምን እንደሆነ የማይታወቅ እንዲሁም የማይታወቅ እስከ መቼ እንደተሰራ ባልተገለጸበት ተስተኛ ሰነድ በማዘጋጀት 9236638 በአቶ አበራ በየሮ አዘጋጅነት በአቶ ወንድሙ ጉድሱ አጽዳቅነት የተዘጋጀው ሰነድ ፍጹም ማስተኛ ከመሆኑም በላይ የዓለምንም አይነት መንግስት ተገልግሎት ባልተገኘበት እና ስልጠና ባሌለበት የተዘጋጀ ከመሆኑም በላይ የክልሉ ፋይናንስ እና ኢኮኖሚ ልማት ቢሮ ኃላፍነት መመሪያ ቁጥር 12 ህዝባር 205ን በመተላለፍ የተመጸመ ተግባር ሆኖ አግኝትነዋል ባባል ስም ይወጣው እንደሞ ልንገራችሁ 923638 ብሩን እንዳትረሱ ያላግባብ ካማራ ወጪ የተከፈለ የውሉ አባል ይዛብር 526150 ብር ከቀደሙ ወደ 1 ሚሊዮን ከተጠጋው ጋር ሚሊዮን 1.5 ሚሊዮን ሆነ ማለት ነው እህ አባል ማወደደ ቀቅስ ሳይሞላ የተከፈለ የውሉ አባል ብር 168000 106 እንግዲህ እነዚህም መደመር ነው 913 ሺን ደምሩ 560 ደምሩ 168 ሺ ደምሩ ወደ 2 ሚሊዮን የተጠጋ ገንዘብ ተዘርፈዋል በጃጆራ ከተማ አንዱ 923 ሺ ምናም ብር 913 26 648 ብር ሁለተኛው 526 ብር ሶስተኛው 168 ሺ ይህን አንድ ለሲንደምር ወደ ሁለት ሚሊዮን የተጠጋ ብር ነው ተበልቶ የተገኘው በማን በአመራሩ እና በሰራተኞቹ ማጭበርበር ማለት ነው ምን ብሎ ነው ያጭበረበሩት አንድ ከኛ ገንዘብ ብድር ተወስዶ ነው አሉ ያህል ነው የተመለሰው ሁለት የሄዱበትም የስራ ማስክ ሳይኖር ከመች መች እንደሆነ ሳይጠቀስ ማወደረቂያም ሳይኖር በአባል ስም የወጣ ገንዘብ ነው እንዲ ነው በጃጁራ ጃቾ ግንብቹ ሾኔ ዳነማ ፎንቆ ባሌሳ ሆማቾ ጌጃ አማካ ጌጀረዳ አማካ ከተማ አማካ ወረዳ ጌጃ ከተማ ቦኖሻ የተለያዩ ከተሞች ያዲያ ከተሞች ላይ ምዝበራ እንዲ ነው የተፈጸመ ያለው ስለዚህ ህዝብ ሆይ ሲማ አማራር ለባ ነው ስለኔ በመክንያት ነው ለዚህ ማስረጃ ስላለኝ ለዚህ ቃል ላፍረበትም አመራር ሌባ ነው በብዛት አድያ ዞን ውስጥ ወደ አመራርነት ለመምጣት የሚፈልጉ ሰዎች ይህንን የሌብነት ወይም በዚህ በሌብነት መኩል የሚገኘውን ገንዘብ ሀብት ለመጠቀም ነው ለመቀራመት ነው ያሉትም ይህንን እያደረጉ ነው የነበሩትም ይህን እያደረጉ ናቸው ንጹህ የሆነ ፈራ እግዚአብሔር ያለው ለህልና ያደረ ለባህል የሚገዛ ለአድያ እድገት ለሃድያ ልማት ለአድያ ባህል ማነት ቋንቋ ኢኮኖሚ ፖለቲካዊ ልማት የሚቆረቆርና ስልጣንን ማገልጋያ የሚያደርግ ስልጣንን የገቢ ምንጭ ሳይሆን ማገልገያ የሚያደርግ አመራር አልመጣም የለም የምለው ነው በእና ጊዜ አንድ የወረዳ አንድ ሌባ አለ ሰሞኑን በፌስቡክ ላይ ያንሰፈሰፈ ያለው እያኮበከበ ያለው እንግዲህ በስልጣን ወንበር ላይ ደቅ ቢያደርጉኝ ብሎ እየተመኘ ማለት ነው እኛንም ጭምር ስተችታ እገላለሁ ብሎ ጭምር ስዝ ተነበረ ሰው ነው ቪዲዮ አለን ቮይስ ሪከርደር አለ አተረፈ ገደውሎ እገላለሁ አጠፋለሁ ከዚህ ከተማ ትኖር ምናም ብሎ ሰው እሱ እኮ ከየት እንደመጣ ይታወቅም ግን ከተማ ውስጥ ትኖር ምናም እስከ ማለት ስልጣን ለዘላለም መስሎት ማለት ነው ይሄ ሌባውን ተሞ ሰሞኑን እንድመጣ ሚዛናዊ ለመምሰል እየሞከረ ነው ማን የሚለውን በግልጽ ይፈም እናወጣ ይሆናል ጠብቁ ከነስሙ ከነተግባሩ ተግባሩ ነው እኛንም ቢሮ ገብተን ፌስቱ ፌስ የዘደበን ምንም ማለት የሃዲያነት ማነት ራሱ የሌለው ወኔ የሌለው ታሪክ ባህል ማነት ምባል ነገር የካሄደ ሌባ አለ እንዲህ ያሉ ሌባዎች ናቸው ራሳቸውን በፌክ አካውንት እየሰበኩ ትንታጉ እንትና ያስባሉ ወደ ስልጣን ይመጣሉ እንዲህ ያሉ ምዝበሮችን ይፈጽማሉ የተማረ የነቃ ብቁ የሆነ ስራው በተግባር የሚታይ ለውጥ የሚያመጣ አምራር እንፈልጋለን እንዲህ ያሉ ሌቦች ደግሞ እንድጠየቁ እንፈልጋለን መንግስት መጠየቅ አለበት መንግስት እስጠቅ ራሱ ህዝቡ ራሱ እንደዚህ አንቆ መጠየቅ አለበት አንቆ ሲት እያደረገ ማለት ነው መጠየቅ አለበት ህዝቡ ሌቦችም ማለት ነው ሌባ ምን ያስፈልገዋል ይህን ለመናገር ነው የምፈልገው አስተታቸው እንዲሰጡ ይጠይቃለሁ ለዩቱብ ቻናል አዲስ ከሆናቸው ሰብስክራይብ አድርጉ ፌስቡክ ላይ ስትሆኑ ፎሎ አድርጉ መልካም ጊዜ